ود تملكاتوچاچن አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ስር ንፋስ ስልክ ላፍቶ ክፍለ ከተማ በጋርመንት ኮንዶሚኒየም መካከል ነው የምንገኘው ይህ የምታዩት ከጀርባችን የምታዩት ቤተክርስቲያን አዲስ ቤተክርስቲያን ነው ይህ ቤተክርስቲያን እንዴት ተመሰረተ መቼ ተመሰረተ አሁን ስንተኛ ቀኑ ነው የሚለውን ከዚሁ ከቤተክርስቲያን መስራቾች እና መሪ አስተዳዳሪ ከሆኑት እንሰማለን ውድ አባታችን ስምዎትንና የሥራ ድርሻዎትን ይነግሩን እሺ ስምዬ መላከ ሰላም ቀሲስ ጸጋዛ እባላለሁ የቤተክርስቲያን መስራች አስተዳዳሪ ነኝ እንዴት ተመሰረተ መቼ ተመሰረተ ታሪኩን ይነግሩናል እንግዲህ የተመሰረተው የዛሬ 3 አመት አካባቢ ነው የጀመርነው የህዝቡን ፊርማ አስፈርመን ለሚመለከተው አካል ለብፁዕ አቡነ መልከ ጼዴቅ ሊቀ ጳጳስ በነበረበት ጊዜ ለሳቸው እንጻፈን እሳቸውን ለሃይማኖት ተቋም አጻፉ ሃይማኖት ተቋም ደግሞ ለከንቲባ ጻፈልን ከንቲባ ደግሞ በመሰረቱ ያው ለ መሬት አስተዳደር ጻፈ በዚሁ መሰረት መንግስት ፈቀደልን በካውን ውሳኔ ተወሰነ እነሆ ዛሬ በዚሁ እንገኛለን ለአንድ ካሬ 250 ብር እንደሚከፈል ሁሉ ድብዳቤ ሰጥቶናል በዚሁ መሰረት በካሬውን ወደ 812900 ብር ከፍለናል ፖሊስ በዚሁ ከፍለን ላይ ውል ተዋውለን እዚሁ ካርታ አውጥተን መጣን ማለት ነው 3251 ካሬ ነው ተህዳር 5 ማታ 11 ሰዓት ላይ ታውቱን አስገባን በብፁዕ አቡነ የኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ፈቃድ ህዳር 5 አስገባን በ6 ቁስቋም ታውቱን አውጥተን ህዝቡንም ተባረከ አሁን 15 ቀናችን ይሆናል ኮሚቴዎቹ በጣም ጠንካራ ኮሚቴዎች አሉ መጀመሪያም ኮሚቴ አዋቀረ ነው እጅግ ደስ የሚሉ ኮሚቴዎች አሉ በእነሱ አማካኝነት ነው ህዝቡም ይተባበራል ኮሚቴ እጅግ እስካሁን ያለውን በኮሚቴ መስመር ይዞ ያንዳንዱዋን ነገር እየተያዘ በኮሚቴ መሰረት ተይዟል ህዝቡም እጅግ ትልቅ ትብብር አለው ህዝቡ በቤተክርስቲያን ጥም ነበር ተጨንቆ ነበር እጅግ በጣም ስጋ ወደም ለመቀበል የእግዚአብሔርን ቃል ለመስማት ስባተ እግዚአብሔር ለመስማት እጅግ ጓጉቶ ነበር ተጨቆኖ ነበር ማለት ነው ብዙ ህዝብ አለ ያንን ግን ይሄን ደግሞ በአግባቡ ሲገኝ በህጋው መሰረት ሲገኝ ህዝቡ ባንዴ እዚህ ያደረሰው የህዝቡ ውጤትም ጭምር ነው እንደዚህ ያደረሰ ህዝቡ በገንዘብ ባሻዋ በጠጠር በድንጋይ በቆርቆሮ ባንዴ የመጀመሪያ ጊዜ አንድ እህታችን 150 ሺህ ብር ሰጠች እሱን የቤተ መቅደሷን ሰራችልን ማለት ነው ሰጠችን በሱ መሰረት ህዝቡ መጣ እንግዲህ አሁን የሚያስፈልገን ያው ውስጡም ልሾ ይደረጋል ድንጋይ ጠጠር ያስፈልጋል ሲሚንቶ ያስፈልጋል ብዙ ነገራት ያስፈልጋሉ ለአሁን ባስቸጓይ ግን ጠጠርና ድንጋይ አሻዋ ሲሚንቶ ያስፈልገናል አካባቢ እንግዲህ በንፋስ ስልክ ላፍቶ ክፍለ ከተማ ጋርመንት ኮንዶሚኒየም አካባቢ ይባላል ይሄ አካባቢ ጋርመንት ኮንዶሚኒየም አካባቢ አዲስ አበባ ኮንዶሚኒየም ይባላል ይሄ ኮሚቴዎች እንግዲህ ምን ተሰማችሁ እንዴትስ ተቀበላችሁት ስሜ ከበደ አለማየሁ ዘለቀ ባላለሁኝ ያው እዚህ የመጀመሪያ ላይ ከአባታችን ጋራ ካሉ ኮሚቴዎች ጋር አብረን ስንሰራ ነበር እንዳጠቃላይ እዚህ ያለው የህዝበ ክርስቲያን የቤተ ክርስቲያን አለመኖር ትልቅ ችግር ነበረብን ዙሪያውን ቤተ ክርስቲያን አለን ግን ትንሽ ከረቀት አቋያ የስጋዊ ዝለት ነበረብንና እሱ ላይ በተቻለ መጠን እኚህ አባታችን መላከ ሰላም ቀሲስ ጸጋዛብ ዝቦታ ላይ መጥተው ያለውን ችግር አይተው ንስሐ ልጆቻቸውን ይዘው ይሄን ቦታ ለመስራት መጀመሪያ ያሰብነው በግዢ ነበር በግዢ አስበን ግዢ ማይቻል ሆነ ቦታም የተሻለ ቦታ አላገኘንም ከዛ በኋላ የአካባቢውን ህዝበ ክርስቲያን በሙሉ ከ5000 ያላነሰ ፊርማ አሰባሰብን ፊርማ ካሰባሰብን በኋላ ቀጥታ ያው አባታችን ቀደም እንደገለጹት ለሀገረ ስብከቱ ብዙ ፕሮሰሶች አሉት ያው ያን ሁሉ አልፎ በካቢኔ ተወሰነ ቀጥታ እዚህ ቦታ ላይ ይሄ ቦታ ሊፈቀድልን ይችላል ማለት ነው ይሄ ቦታ ሲፈቀድም ደግሞ
ብዙ ተአምራቶች ታይተውበታል መጀመሪያ እቺን ቦታ ላይ ሀብለን የዛሬ 15 ቀን በ28 ጥቅምት 28 ቀን ነው ቦታዋን እዚህ ጋር የመሰረት ነው ስንመሰርት ሞያዋን እንትኗ አረንጓዴ ቢጫ ቀይ ተከባ ነው ያለችው ማለት ነው በቀስተ ደመና ተሸፍና ነው ያለችው ሙያዋን ስራችን ጨረስን ድረስ በቀስተ ደመና ተሸፍና ነው ያለችው እሱንም ያው በቀርጸንም አስቀምጠናል በመረጃም አለ ማለት ነውና አብዛኛው ከልደታ ማርያም ተሰዶ ወይም ደግሞ በልማት ምክንያት ወደዚህ ቦታ የመጣ ነው አብዛኛው ሰው ማለት ነው ስለዚህ ይሄን ቦታ ላይ ደግሞ ልደታ ማርያም ደግሞ እዚህ ቦታ ላይ በመምጣቷ በጣም ደስተኛ ነው ማለት ነው ስለዚህ ይሄም አሁን ከጀመረ 15 ቀናችን ነው ግን በየቀኑ ምን ላምጣ ያሉም ይመጡ ህዝበ ክርስቲያኖች አሉ ማለት ነው ስለዚህ እነዚህ አንሰዎች ደግሞ በህገ እግዚአብሔር ወንጌሉን እንዲማሩ የማድረግ ትልቅ ኃላፊነት አለብንና እሱን ደግሞ በቀጣይ ይሄን ያደረግን እርሱ አባታችንም ወደዚህ ከመጡልን በጣም ደስተኞች ነን አሁንም የተሻለ ደብር ለማድረግ ሁላችንም ጸሎታችንም ነው እግዚአብሔር ይሄንን ያሳየን አምላክ ደግሞ ቀጣይ ደግሞ የተሻለ ደብር እንደሚያደርግልን በእናንተም በኩል እንድታስተላልፉልን አደራ ማለት እንፈልጋለን ስሜ ጌታቸው ኪታባ ወልቀባ ባላለው የዚህ የአዲሱ ቤተክርስቲያን የልማት ኮሚቴ ነኝ በእውነቱ ከሆነ የቤተክርስቲያን በዚህ አካባቢ ላይ በመከፈቱ በ15 ቀን ውስጥ ብዙ ውጤቶችን አይተናል ሰዓቱ በሰዓቱ ቢሆን ኖሮ እዚህ ቦታ ላይ የሚቆሙ ወይንም የሚገኙ ህፃናት ብዙ ናቸው እናቶች አሁንም በዚህ በጠራራ ፀሐይ እንኳን እዚህ ቦታ ቆሞ ጸሎታቸውን ያደርሳሉ ከዚህ ቀደም የነበረባቸውን እንግልት ተቀርፎላቸው በዚህ መልኩ ቤተክርስቲያኗ ታንጻ ክብር ለእግዚአብሔር ይሁን በዚህ ደርሰናል ሁሉኛ አሁን ተሳትፏችን ትልቁ ነገር ትግላችን ቤተክርስቲያኗ በሁለት እግሯ ቆማ በጥሩ ሁኔታ ተሰርታ መጠለያ ኖሮት እናቶች ሩቅ መንገድ ከመሄድ ተቆጥቦ የሌሊት ፕሮግራም መሳተፍ አይችሉም ጧትም ቅዳሴ ከተጀመረ በኋላ ነው የሚሄዱት አንዳንዶቹ እንደወደጁ ደርሶ ነበር የሚመለሱት ይሄ ሁሉ ተቀርፎልናል እግዚአብሔር ይመስገን ደስ ብሎናል ለሰራው የሚያስፈልገን ህፃናት አሁን ሰንበት ትምህርት ቤት ቀድም አባታችን እንዳሉት የሊሾ የመቅደሱ ሊሾ የቅኔ ማህሌቱ ሊሾ እንዳለ ሆኖ ሰንበት ትምህርት ቤት ህፃናት አሁን ፀሐይ ላይ ነው የሚማሩ ሰንበት ትምህርት ቤት መስራት እንፈልጋለን እስካሁን ድረስ በህብረተሰቡ የተደረገልን ገዛ እንዳለ ሆኖ አሁን ቆርቆሮዎች እንፈልጋለን ቤት ለመስራት ዙሪያውን የጀመርናቸው ቦታዎች አሉ ቢሮዎች የሉንም ዙሪያውን ያሉትን አጥሮቹም በሽቦ የታጠሩ ናቸውና መከለል ይገባቸዋል ስለዚህ ብዙ ነገሮች ይቀሩናል ይሄን ይመስላል የሚያስፈልገን ትልቁ ከውጪም ሆነ በአገር ውስጥም ያሉ ማህበረሰብ ቤተክርስቲያኗን እንዲች በአማራ መልኩ በህንጻ በተታነጸልን ለወደፊት ምኞታችን ነው ስሜ ዲያቆን ሀፍተ ማርያም ይባላል እና ቤተክርስቲያኑ በመተከሉ በጣም ደስ ብሎናል በእውነት ለመናገር በጣም ብዙ መስዋዕት ተከፍሏል ይህን አካባቢ ህዝብ ደግሞ በጣም እየሸገረው እንደነበረና ሩቅ ቦታ እንደሚሄድ መኪና ተሻግሮ አስፋልት ተሻግሮ በብዙ ስቃይና መከራ የነበረ ህዝብ በመሆኑ ለውጡ እንግዲህ እንደምታዩት ነው በ15 ቀን ይሄን የመሰለ ቤተክርስቲያን ቤተ መቅደስ ሰርተዋል አሁን በጣም ደስ ብሎናል ሙሉ አገልግሎት እንዲካሄድ ብዙ የገደሉ ነዋይ ቅዱሳቶችም አሉ አሁን ለወደፊታችን የሚመጣውን ጾም አለ አገልግሎት እንዲጀመር የገደሉ ነገሮች አሉ በዛ ላይ ጉባኤ ስናደርግ ምንታሮን የመሳሰሉ የቤተክርስቲያን ብዙ ነዋይ ቅዱሳት ይገደላሉ ይሄን ትብብር ቢያደርጉልና ነገር ግን በጣም ትልቅ ደስ ያለኝ አባታችን ባህታው ገረ መስቀል በተለይ በአዲስ አበባ ዙሪያን በየገጠሩም ይሁን እየሄዱ የሚያደርጉትን ለቤተክርስቲያን የሚያደርጉ በጣም አሉ ከምንላቸው የቤተክርስቲያናችን አባቶች እሳቸው ነውና እሳቸውን እዚህ መጥተው ይሄን ቦታ በማያታቸው በጣም ደስ ብሎናል ከዛ በመቀጠል ያሉትን ንዋየ ቅዱሳትም ተሟልተው ሙሉ አገልግሎት እንጀመር ይሄ ቦታ ያው ሰላም አሰግናላችሁ ኮሚቴዎቹም ስራቸውን ትተው የመንግስት ሰራተኛም ልዩ ሰራተኛ ናቸው ስራቸውን ትተው እዚ ይሄንን ቀን ሙሉ እዚ 24 ሰዓት እዚ እየሰሩ ነው ያሉት እነሱንም አመስግን ፈልጋለሁ ክብር አባታችንም ከሀገረ ስብከቱም ከወረዳ ቤተ ክህነት አሰራሮችም ለፍተው ይሄንን ጽላትን በታሰበው ቀን ሆኖልናል ይሄንን ክብር አባታችንም በዛ ላይ አመሰግናለሁ ስሜ ቃሲስ ውለታው ባላለሁኝ እና በእውነት በዚህ ቦታ ላይ አዲስ ነገር ነው የተሰማኝ ደስታ ነው የተሰማኝ በስራው ላይ ኮሚቴዎቹ ከቆሙ ሳይንቀላፉ እግራቸውን ሳይያጥፉ በመቆም ቀጥ ብለው
በማስተባበር እንኳን ኮሚቴዎቹ ቀርቶ ህዝቡ እናቶችም አባቶችም እህቶችም ወንድሞችም በእውነት ቢታይ ስራቸው ምንም ቢሆን በቃ ደስ በሚል ነገር በዚህ በ15 ቀን ባላነሰ የቤተ ክርስቲያን አንጸው ለዚህ ለደስታ አብቅተውልናል አሁንም አገልግሎቱ በሰፊው የተገለገለ ይገኛል አሁንም አባታችን እንግዲህ ይሄን ቦታ መተው ሰላዩልን እና መሰግናለን ደስ ብሎናል ደስታ ተሰምቶናል ስም ዲያቆን ተበቡ ጠለለ ይባላሉ ቤተ ክርስቲያናችን በቅርብ ጊዜ መስራታው ቢሆን ብዙ ችግሮች አሉባት እና የናንተ ሚዲያ መጥቶ በአባታችን ትብብር እኛ ጋር መጥቶ ይሄንን የተጀመረውን ህንጻ እንደሚያስጨርስልንና ቀጣይም ያሉትን ነገሮች የበለጠ እንደሚጓዝልን በሙሉ ተስፋ ነው የምንቀበለው አባታችን መላከ ሰላም ጸጋዛብ በብዙ መከራና በብዙ ችግር ምክንያት እንዳሳለፉ መረጃውንም በደንብ ሰምቻለሁ እና ይሄን እዚህ ደረጃ በመድረሱ በጣም ነው ደስ ያለኝ እናንተም ጥሩ ደረጃ ላይ እንደምታደርሱ ተስፋለኝ አመሰግናለሁ ለሁላችሁም ቃለ ምልልስ እንግዲህ ውድ ተመልካቾቻችን የእማማ ሚዲያ የምትከታተሉ በመላው ዓለም ያላችሁ ይህ ቦታ ልዩ ቦታ ነው ከጎላ ከመርካቶ ተክለሃይማኖት ከልደታ ከመሐል ከተማ አደርሷቸው ወደዚህ ተሰባሰቡ ምእመናን ናቸው በዚህ ዙሪያ ያሉት ግን ሀብታሞች ሳይሆኑ ድሆች ናቸው ብዙዎቹ ድሆች ናቸውና አደርሷቸው በዛ አካባቢ የገቡ ግን የማምለኪያ ቦታ ያልነበራቸው እንግዲህ የማም ቤቱ ሲሰራ የቤተ ክርስቲያን ቦታ አልተቀመጠለትም ነበር አሁን እንደገና ታይቶ በዚህ መሰረት እዚህ መሐል ቦታ ላይ የሸማቾች ቦታ ነው ይሄ ቦታ ይሄንን ለቤተ ክርስቲያኗ ተሰጥቶ ከአስተዳዳሪው እንደሰማችሁት ይኸው እንግዲህ በህዳር 5 እና 6 ተባርኮ እዚህ ቦታ ታወት ገብቷል ቤተ ክርስቲያን ተሰርቷል እግዚአብሔር የተመሰገነ ይሁን ውድ ወገኖቼ አሁን የገቡት ጽላቶች ሁለት ናቸው ልደታ ለማርያምና መጥመቀ መለኮት ቅዱስ ዮሐንስ ናቸው የገቡት ወደፊት እግዚአብሔር ቢፈቅድ ቅዱስ ጊዮርጊስ በዚህ ቦታ እንዲገባ እናደርጋለን እግዚአብሔር ይርዳን አሁን እንደምታዩት ትንሽ ማስፊያ መድረክ ተሰርቶ ዙሪያውን ኮርኒስም ውስጡን እየተሰራ ነው ውስጡ ልሽው አልተደረገም የሚያስፈልግ አሸዋ ያስፈልጋል ጠጠር ያስፈልጋል ድንጋይ ያስፈልጋል ቆርቆሮ ያስፈልጋል ሌሎች ማተሪያሎች ንዋየ ቅድሳት ጨምሮ ያስፈልጋል ይሄን ደግሞ ከናንተ ነው ማግኘት ያለብን በተለይ እዚ ጋርመንት አካባቢ ኮንዶሚኒየም ወገኖቻችሁ ያላችሁ ቤተሰብ ያላችሁ እዛ ከውጭ ሀገር ሆናችሁ የምታዩዋቸው ይሄን የምስራች ገና 15 ቀን የሆነውን ቤተክርስቲያን ስታዩ ሁላችሁ መረባረብና ቶሎ ማሳደግ ምንጣፍ ያስፈልጋዋል ስለዚህ ቶሎ እንድንረባረብ ይሄንን ዛሬ ህዳር 14 ቀን 2016 መጥቼ ያስተላልፍኩላችሁ ለዚህ ነው እኔ አሁን ለልሾው 50 ሺህ ብር ካራሴ ለግሻለሁ አሁን አስተላልፋለሁ 50 ሺህ ብሩን ይሄን 50 ሺህ ብር ማደርገው ደግሞ እህታችን አገልጋያችን ጎላ ሚካኤል የነበሩ ከዛ መተው ወደዚህ አሁን እናቷ በዚህ ይገኛሉ ፍቅርተ ማርያም ሁላችሁም ተጣቋት የትናየት ደከመኝ ሰለቸኝ አማትል በየትናየት ብርሃኑ ስም ወይም በፍቅርተ ማርያም ስም 50 ሺህ ብሩን አሁን አስገባለሁ
ይሄ ለልሾው ነው ሌላው ግን ህዳር 23 ቀን የሚቀጥለው ሳምንት እሁድ ጠዋት እዙ በኦንላይን በቀጥታ የሚተላለፍ ትልቅ ጉባኤ እናደርጋለን ሁላችሁም በእያላችሁበት ሆናችሁ ኦንላይን ውስጥ ይተላለፍ በዙ በእማማ ሚዲያ በእማማ ቲቪ እና በወንጌላላ ፍሬምዎርክስ ቡክ ላይ በቀጥታ ከዙ ወታ ላይ በኦንላይን ጉባኤውን እናስተላልፋለን ህዝቡ ይሰበሰባል ታያላችሁ ደስታውንም ትሰማላችሁ በእውነት የመስራች ነው ይሄ ትልቅ ግኝት ነው ምክንያቱም ህንጻዎች ብቻ መቆማቸው የሰውን አእምሮ አያሳርፍም የሰውን ልብ አያሳርፍም ቃለ እግዚአብሔር መስማት ይፈልጋል ይሄ ህዝብ በተለይ በልደታ በማህደረ ስብሐት ልደታ ማርያም አካባቢ የነበሩ ሰዎች ከቤታቸው ሆነው ቃለ እግዚአብሔር ሲሰሙ ነበር አሁን ግን ይሄ ዙሪያውን ፎቅና ህንጻ ብቻ ነው ያለው የሚሰሙበት ቃለ እግዚአብሔር የለም ልጆቻቸው ቃለ እግዚአብሔር የሚሰሙበት የለም የሚዘምሩበት የለም ስለዚህ እናቶች አባቶች እህቶች ወንድሞች ተረባርበን አሁን ለህፃናቱም ደግሞ ትንሽ ማረፊያ ሰንበት ትምህርት ቤት አንድ 50 60 ቆርቆሮ የሚፈጅ ትንሽ ነገር እንድናረግላቸው እዚህ መስክ ላይ ስለሆነ ያሉት ከመስኩ ላይ ወደ ቤት መጠለያ እንድናስገባቸውና ህፃናቱ አእምሯቸው በቃለ እግዚአብሔር እንዲበለጽግ እንዲያድግ እንድናደርግ እንፈልጋለንና ስለዚህ እኔ ከመጣው ያው ስራ መስራን ነው እስካሁን ድረስ ከኔ ጋራ 1100 ቤተክርስቲያን አሰርታችሁ አስመርቃችኋል እንደገና ደግሞ አሁን ወደ 78 ቤተክርስቲያን እየተሰራ ነው ያለው ስለዚህኛ ከመጣን ስራ መስራን ነውና ስለዚህ አሁን ቢሮም ያስፈልጋል የሰንበት ትምህርት ቤት መሰብሰቢያ ያስፈልጋል እና መጀመሪያ ግን ከዚ ከመቅደሱ ልሾው ነው እናስቀድመው ለልሾው እንረባረብና ከሱ ከወጣን በኋላ ደግሞ ያው ቤተልሔሙ ተሰርቷል እግዚአብሔር ተመሰገነ ይሁን በዛ በኩል ደግሞ ግብር ቤት ያስፈልጋል ዕቃ ቤት ያስፈልጋል ቢሮ ያስፈልጋል እና እሱንም እንግዲህ የእናንተ ናችሁ ከእናንተ ነው የሚጠበቀው እና ሊቀትጓን ባህታዊ ገብረ መስቀል ኃይለ መስቀል ነኝ ቀጥታ ከቦታው ነው አሁን ማስተላልፍላችሁ ለዚህ በዚህ በተከፈተው የንግድ ባንክ በዚህ ቁጥር ቀጥታ እያስገባችሁ ንገሩን ይሄን ያልከናል ያላችሁ ንገሩን እኔ ደግሞ እየተከታተልኩ እነግራችኋለሁ ስለዚህ እስከ 23 ድረስ አንድ ለውጥ ማየት ፈልጋለሁ ሁም ለሁላች ለሀገር ውስጥም ለውጭ ሀገርም ለመላው ዓለም ነው ጥሪውን ማስተላልፈው አባታችን እንግዲህ መስርተዋል እዚህ አድርሰዋል የወደፊት ምኞትዎትና ሳውም ምኞቴ እግዚአብሔር ይመስገን ይሄ ነው ከዚህ የበለጠ ምኞት የለኝም መጀመሪያም የጀመርኩት ይሄንን ህዝብ የሚገለገልበትን ቤተክርስቲያን ለመስራት ነው ቤተክርስቲያን ከመስራት ውጪ ሌላ ምኞት ያለኝ አይመስለኝም ከዚህ በኋላ ደግሞ እግዚአብሔር ሀገራችን ሰላም አድርጎ ህዝቡን በሰላም እንዲገለገል ነው ምኞቴ የተሟላ ሰባኪ ዘማሪ እንዴት ለማድረግ አስባችሁ የተሟላ ሰባኪ ዘማሪ እንግዲህ ያው በሀገረ ስብከቱ ውሳኔንም የሆነው ሀገረ ስብከቱ ይወስናል ያው ቤተክርስቲያን ስርዓት አላት ህግ አላት በቤተክርስቲያኑ ስርዓት መሰረት በዙ ይገለግላል ማለት ነው ባንክ ቁጥሩ ያው ለልማት ኮሚቴ ነው ተተጋጀው 1058 52 47 638 በሚል ነው 1058 52 47 638 ኢትዮጵያ ንግድ ባንክ ነው እዛ ላይ በቀሲስ ጋዛብ ዝናቡ እና መምህር መለሰጌቶ በሚል ነው የተከፈተው እሱን እዛ ላይ ገዛ ብታረጉልን በእግዚአብሔር ስም እንጠይቃለን እሺ ውድ ህዝበ ክርስቲያን ህዳር 23 ቀን ያው በዚህ ቦታ ላይ ታላቅ ጉባኤ ይደረጋል አባታችን ሊቀ ትጉሃን ይመጣሉ በዚህ ቦታ ላይ ሁላችንም እንድንገኝ በእግዚአብሔር ስምና በ
በቅድስት ድንግል ማርያም ስም እናመሰግናለን። እግዚአብሔር ይስጥልኝ። ጸሎት እንዲያደርግልኝ በጸሎት ምክንያትም እግዚአብሔር ልጆቼ እንዲባርኩልኝ እንግዲህ ለዚህ እኔ ኃጢአተኛው ሆኜ ሳለሁ እግዚአብሔር መርጦ ይህንን እንዲህ መስረት አድርገዋል። ነገር ግን ህዝቡ እንዲጸልይልኝና ልጆቼን ተምረው ትልቅ ድርሻ እንዲያገኙ ህዝቡ እንዲጸልይልኝ ፈልጋለሁኝ። በጣም አመሰግናለሁ። እንግዲህ ውድ ተመልካቾቻችን የሚያስገርመውና የሚያስደንቀው ደግሞ በካቢኔ ተወስኖ ቦታው በካርታ መገኘቱ ነው። ማህል ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ጥሪያችንን ሰምታችሁ አሻራችሁን አሳርፉ። አባታችን ጸሎት ያደርጉና እንጨርሳለን። ህዳር 23 ሁላችሁም እንድትመጡ እንዳትቀሩ በእግዚአብሔር ልዑል ስም እናሳስባለን። ይማረን ወይሳለን የቀበን ወይት ማጸነን የእመቤታችን የቅድስት ድንግል ማርያም ጣዕሟ ፍቅሯ ያሳድርብን። ጸሎታችን ይቀበልልን። አጽራረ በስተ ክርስቲያኑ እግዚአብሔር ያስታገስልን። በሀገር ውጭም በሀገር ውስጥም ያሉት ወገኖቻችን እግዚአብሔር ይጠብቅልን። የታመሙት ወገኖቻችን ሁሉ ይፈወሰልን። የታሰሩት ያስፈታልን። አምላካችን እግዚአብሔር ሀገራችንን ሰላም ያደርግልን። አወነ ዘበሰማያት እንበል። ኩኑ ፍትሐነ ወንጹሐነ ይረሴን ወርእሴክሙ ድኅረ ልዋን ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ እንበል። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ እንምረን በእንተ እግዝእትነ ማርያም እንበል። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የሕዝቡንም ኃጢአት ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ።